በኢትዮጵያ ግጭት በተፈጠረባቸው ሀገራት ቀድማ በመድረስ ሰላም ማስከበር ስራ በመስራት በአለም ላይ ቀዳሚ ከሚባሉ ሀገራት ተመደባለች። የሰላም ማስከበር ተልኮ በተሰማራችባቸው ሀገራት ግጭትን በማስወገድ እርቅ እንዲወርድ በማድረግ ተፋላሚ ወገኖች ወደ ድርድር እንዲመጡ በመስራት በአፍሪካ ብሎ በአለም ላይ ሰላም የሰፈነ እንዲሆን እየሰራች ነው። በዚህ ስራ ውስጥ የፌደራል ፖሊስ ኮሚሽን የሰላም ማስከበር የፖሊስ አባላትን በየጊዜው ይልካል። በላይቤሪያ፣ ዳርፉር፣ አብዬ፣ ደቡብ ሱዳንና ሌሎችም ሀገራት ግንባር ቀደም ተሳታፊ ነው። አሁንም ቢሆን ሰላም የማስከበር ስራ የተሰማሩ የፖሊስ አባላት አኩሪ ገደል እየፈጸሙ ነው። ካሁን በፊት ሰላም ለማስከበር የሚሰማሩት የፖሊስ አባላት በኢፌዴሪ መከላከያ ሰራዊት ስልጠና ይወስዱ ነበር። አሁን ላይ ግን ለመጀመሪያ ጊዜ በኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ ለሰላም ማስከበር የሚሰማሩ ከ180 በላይ የፖሊስ አባላት እየሰለጠኑ ይገኛል። ስልጠናው በተባበሩት መንግስታት የሰላም ማስከበር ተልኮ መስፈርት ያሟላ እንዲሆን ተደርጎ እየተሰጠ ነው። ፖሊስ ደረጃ እስካሁን ተሳትፈናል ማለት የምንችለው በኢንዲቪጁዋል ፖሊስ ነው። በዩኒት ደረጃ ለመጀመሪያ ጊዜ ነው አሁን እየተዘጋጀን ያለ ነውና የመከላከያውን ፈለግ በመከተል አሁንም ቢሆን የተቸገሩ ሰላም ያጡ ወገኖቻችንን ችግር በመፍታት ረገድ ከፍተኛ ሚናችን መጫወት የሚያስችለን ተልእኮ በመሆኑ ለሀገራችንም ለህዝባችንም እንዲሁም ለተቋማችንና ለፖሊስ አባሎቻችን ያለው አንድምታ እጅግ በጣም ትልቅ ነው የሚል ሐሳብ ይዘን ነው እያዘጋጀን ያለ ነው። ኃይሉ በተደራጀ መልኩ ለመጀመሪያ ጊዜ የተደረገ ስልጠና ነው። በዚህ ስልጠና ላይ ለሶስት ወር ያህል የቆየ ስልጠና ነው። ለአጠቃላይ ሰላም ማስከበር ተግባር ሊያውል የሚችል ወይ ደግሞ ለሰላም ማስከበር የሚያበቃ አጠቃላይ የተለያዩ ክህሎቶችን የሚያስጨብጥ ስልጠና የነበረውና ጥሩ የስልጠና ሂደትና ይሄ ደግሞ በተለይ ለሀገራችን ይሁን ለኢትዮጵያ ፖሊስ ልዩ ትርጉም ያለው ነው። ምክንያቱም ኢትዮጵያ በሰላም ማስከበር ለሌሎች ለተቸገሩ ወገኖች በመድረስ ትታወቃለች። እንደዚሁም ተቋማችንም እንደ ፖሊስም በዓለም ማስከበር በሰላም ማስከበር ላይ ያለው ሚና ትልቅ ስፍራ ይሰጠዋል። ፖሊስ ሊሰለጥናቸው የሚገባ ፖሊስ የህዝብ ደህንነት ወይም ደግሞ የሀገር ደህንነት ሊጠብቅበት የሚችል ሰብአዊ መብትም ሳይጋፋ የሀገር ደህንነት በትክክል ሊጠብቅበት የሚችል ዋና ዋና የሚባሉ ስልጠናዎች ነው የሰለጠን ነው። ስለዚህ ስልጠናውም አሪፍ ነበረ። በርካታ ስልጠናዎችን ወስደናል። የተግባርም የቲዮሪም በርካታ ስልጠናዎች ወስደናል። በተለይም የዩኤን ወይም የተባበሩት መንግስታት የሰላም ማስከበርን የተመለከቱ በርካታ ስልጠናዎችን ወስደናል። እንዲሁም አካላዊ ወይም ፊዚካል እና አእምሯዊ ወይም ሜንታል የሆኑ በርካታ ከዚህ ከሚሽኑ ጋር የሚሄዱ ስልጠናዎችን ይሄ የሜዲካል ቲሙ ወስዷልና ለዚህ ለሚሰማራበት ወይም ለሚሄድበት ተልእኮ ዝግጁ ሊያደርግ የሚበቃ ስልጠናዎች እንደተሰጡት አምናለሁ። ፍተሻዎች እንደሚደረጉት የሚሉ ከዛ ጋር ተያይዞ በርካታ ጥልቀት ያላቸው ስልቶች የተሰጡበት አለ። ከዛ ውጭ ደግሞ የጦር መሳሪያ አያያዝና አጠቃቀም በመመለከት እንግዲህ ከቀላል የወገብ ትጥቆች ጀምሮ እስከ መካከለኛ የፖሊስ ትጥቆች የሚባሉ ለሰላም ማስከበር የሚውሉ መሳሪያዎችን እንዴት ነው አያያዛቸው፣ ጥንቃቄያቸው እንዴት ነው የሚሆነው፣ እንዴት ነው መጠቀም ይቻለው የሚለው ተኩስም ጭምር ማለት ነው። እንደ ጥቃይ በነበረው ተኩስ ሂደትም በሰልጣኙ ከመጀመሪያው ጀምሮ በየደረጃው በነበሩ የስልጥ እንቅስቃሴዎች የተኩስ እንቅስቃሴዎች ጥሩ የሚባል ውጤታማ የሚባል 100% የሚባል የተባበሩት መንግስታትን ስታንዳርድ ያሟላ ስልጠና የነበረውና አጠቃላይ ዓለም አቀፍ የፖሊስ ኃይሎች ሲሰማሩ ሊኖራቸው የሚገባ እውቀት፣ ክህሎት፣ ብቃትን የሚያስይዝ ነው የነበረው። የተሰጠ ያለው ስልጠና በተባበሩት መንግስታት የሰላም ማስከበር ከፍተኛ ኃላፊ እየተገመገመ ነው። ስልጠናውም የእንግሊዝኛ ቋንቋን ጨምሮ ዓለም አቀፍ ሁኔታዎችን ያገናዘበ መሆኑ ተነግሯል። ጠንካራ የአሃድ መንፈስ ሞራልና ወኔ ያየን በመሆናችን ምዘናው ሙሉ በሙሉ ልታሳኩት እንደምትችሉ በትልቅ ደረጃ እንድትተማመን አድርጎኛል። ስልጠናዎቹ በአጠቃላይ በሶስት መልኩ ማየት ይችላል። አንደኛው ዓለም አቀፍ በተለይ ከሰብአዊ መብት ጋር ዓለም አቀፍ ህጎችን የተባበሩት መንግስታት አጠቃላይ አደረጃጀቱን
አሰራሮችን ጋር ተያይዞ አጠቃላይ ግንዛቤ የሚያስጨብጡ ሁለተኛው ከፖሊስ ስልቶች ጋር በተለይ የተለያዩ ፖሊስ ስልቶች አሉ። የተለያዩ ፓብሊክ ኦርደር የተለያዩ ችግሮችን እንዴት መፍታት ይችላል ፕሮፌሽናል በሆነ ሙያዊ በሆነ ፖሊሳዊ በሆነ መልኩ የሚሉ የፖሊስ ቴክኒካል ታክቲኮችን የሚጠይቁ የተለያዩ ስልቶችን ዘውስ በርካታ ነገሮች አሉ። ከተለያዩ ዓለም አቀፍ ተቋማት ጋር ስለሰራን ድረስ የቋንቋ ችግሩን አጥቀላይ ቋንቋ ሁኔታችንም ከዛ ጋር በሊያበቃ የሚችል ስልጠናዎችን የተሰጡበት ልዩ የሚያደርገው ነውና እንደ አጠቃላይ ጥሩ የሆነ ስናይ እስካሁን ባለው እንግዲህ መዘኙ ኦሬዲ አሁን ዛሬ እየመዘነን ያለው እንደኛ አመት ጥሩ ደረጃ ይህ ስልጠና በፖሊስ ዩኒቨርሲቲ ኮሌጅ መሰጠቱ የኮሌጁን ዓለም አቀፍ የልቀት ማዕከል መሆኑን በማሳየት የፖሊስ አባላትን መነቃቃት በመፍጠር የፖሊስን የመፈጸም አቅም በማሳደግ የጎላ ድርሻ አለው። የዩኤን ፖሊስ ተብሎ የራሳችን ኃይል ተቋቁሞ ነው የሚሄድ ያለው። ስለዚህ በጣም ብዙ አድቫንቴጅ አለው። አንደኛ ነገር ምንድን ነው? የራሳችን ተቋማችን ተጠቃሚ ይሆናል። ከዚህ ነገር የኛ ፖሊስም ተጠቃሚ ይሆናል፣ ተቋሙም ተጠቃሚ ይሆናል ራሳችን ችለን እስከሄድን ድረስ። ስለዚህ የኛ ሁን ይሄ የመጀመሪያ ዙር እንደመሆናችን መጠን ለኛ ከባድ ነገር ነው። ምክንያቱም ሪስክ ነው የምንወስደው። ሪስክ ማለት ምንድነው? ቀጥሎ ያለው የሀገራችን የተቋማችን እድል በእኛ እንትን ይደረጋል። እኛ ጥሩ ስራ ሰርተን ከመጣን ዲሲፕሊንም ይሁን ስነ ምግባርም ሁሉ ነገር አጣናቀን ስራውን በብቃት ተዋጥተን ከመጣን ሀገራችን ይሄን ፍቃድ አግኝታ ተቋማችን ሁሌ እንደዚህ አይነት እድል እንዲያገኝ ይረዳዋልና እኛም ደግሞ በቁርጠኝነት ደከመን ሰለቸን ሳንን ይሄንን በብቃት ለመወጣት በጣም ሰርተናል፣ በትክክል ሰልጥነናል። እዛም ሄደን የህዝባችን የሀገራችን የተቋማችን አደራ በትክክል ተዋጥተን እንመጣለን ብለን ነው የሰለጠን ነው ቃልም የገባ ነው። ስለዚህ እናሳካዋለን ደግሞ በትክክል። በሰላም ማስከበር ተልእኮ ትልቅ ሚና ያላት ነች። ስለዚህ እንደ ሀገር ለገጽታ ግንባታ good image of the country ምለው ለሀገር ገጽታ ግንባታ ከፍተኛ የሆነ አስተዋጽኦ አለው። ከዚህ በዘለለ እንደ ተቋም እንደ ፌደራል ፖሊስ የተለያዩ አባሎች ወደዚህ ሰላም ማስከበር ተልእኮ አሰማርቶ ራሳቸውን ኤክስፖዠር አግኝተው እድል አግኝተው ተሰማርተው የሰላም ማስከበር ተልእኮ ልምድ አግኝተው ሲመጡ ሶስት ጥቅም ያለው እንደ አጠቃላይ ስናየው እንደ ሀገር እንደ ተቋም እንደ ግለሰብ ይሄን ሁሉ ጥቅም የሚያስገኝ ነገር ስለሆነ አጠናክረን እንቀጥልበት ይሆናል። ይሄ መጀመሪያችን ነው። ነገር ግን የመጨረሻችን አይደለም። ከኛ ያነሱ በህዝብ ቁጥር በተለምዶ ከኛ ያነሱ ምንላቸው ሀገሮች ከፍተኛ አስተዋጽኦ አላቸው። በዚህ በተለይ በኤፍፒ ምንለው ነገርና እንደ ሀገር እንደ ተቋም በቁርጠኝነት የተገባበት ስለሆነ ከፍተኛ የሆነ እንቅስቃሴ እያደረግን እንገኛለን። የፖሊስ ተቋማችንም በዚህ መልኩ ራሱን በተለይ በዚህ ደረጃ መዘጋጀቱ በጣም ልዩ የሚያደርገው ነው። ለወደፊቱ አጠቃላይ ለሀገራችን ኢሜጅም ለተቋማችን ገጽታ ግንባታም ትልቅ መልእክት ያለው ነው። ስለዚህ አጠቃላይ የነበረው ስልጠናውም የነበረው ዝግጅትም በመንግስት ደረጃ የተወሰደው ቁርጠኝነትም በተቋም አመራሮችም ማኔጅመንቱም ያደረገው ጥረትም እንደዚሁም ሰልጣኞችም በስልጠናው ወቅት በፍላጎት በትጋት የሚሰጠው ስልጠና መሰልጠን ያለው አጠቃላይ ሁኔታ ስታይ በጣም እጅግ ደስ የሚያሰኝና ለወደፊቱም ትልቅ ተስፋን የሚጭር ሌላው ሰራዊት አባላትም ወደፊት ትክክለኛ ዓለም አቀፍ ግዳጆች ሊያበቃ የሚችል መነሻ ነገር በመሆኑ ትልቅ ትርጉም ያለው ነው። በእኔ ዓለም አቀፍ ገጽታችንን ከመገንባት አልፎ ዓለም አቀፍ ፖሊስ ምንድን ነው የሚመስለው? ከሌሎች ሀገራት ፖሊሶች ጋር አብረን ስለምንሰማራ በርካታ ጉዳዮችን እንድንማር እኛም ያለንን ለሌሎች እንድናስተላልፍ ያግዘናል። ቀጥሎ ለሀገራችንና ለፖሊስ ተቋሙ ያለው የገጽታ ግንባታም እጅግ ከፍተኛ ነው። ስልጠናው የሌሎች ሀገራትን ባህል፣ የአኗኗር ዘይቤ፣ መልካም ድረ አቀማመጥና በአስቸጋሪ ሁኔታዎች ግዳጅን እንዴት መፈጸም እንደሚቻል ትኩረት ያደረገ መሆኑ ተጠቅሷል። በስልጠናው ላይ በተግባርም በቲዮሪም ከተሰጡት ስልጠናዎች በዩናይትድ ኔሽን ወይም በተባበሩት መንግስታት የዚህ የሰላም ማስከበር ሂደት ውስጥ የተለያዩ አገራት ባህሎች፣ የተለያየ የአኗኗር ዘዬ፣ የተለያየ እምነት፣ የተለያየ አመጣጥ ያለው ህዝብ መሆኑ ይሄ በተደጋጋሚ በክፍል ውስጥም ከክፍል ውጭም በተደረጉ ስልጠናዎች አበክረን ወይም ትኩረት ሰጥተን ስንወስዳቸው የነበሩ ነገሮች ናቸው እና
ማክበርም ያለብን መሰረታዊ መርሆች ወይም ደግሞ እነዚህ ኮር ቫልዩስ የሚባሉ አሉ የዩናይትድ ኔሽንስ ወይም የተባበሩት መንግስታት እነዚህን መሰረታዊ መርሆች ማክበርና ማስከበር እንዳለብን በከፍተኛ ሁኔታ ስልጣና የወሰንበት በመሆኑ ለሙያችንም እገዛም ያደርግ እና በመሰረቱ ሙያችን የታወቀ ነው። ከዚህ በፊትም ከሁሉ ማንኛውንም ሰው ያለ አድሎ በመልክ በእምነት ወይም በተለያየ ምክንያት ሰውን ከሰው ሳትለይ ሁሉንም በእኩልነት በፍትሃዊነት የማገልገል ቃለ መሐላም የተገባበት ሙያ ከመሆኑም ባሻገር ይሄ ደግሞ በተጨማሪ በተባበሩት መንግስታት መርህ ውስጥ ገብተ ስልጣናውን እንደገና ተጨማሪ አቅም ፈጥሮልህ ሙያህን በአግባቡ እንድትወጣ የሚያስችልህ በመሆኑ እኔ በበኩሌ ወይም ሜዲካል ቲሙ እንዳጠቃላይ ከፍተኛ ገዛ እንዳደረገለት ሙሉ እምነት አለኝ ማለት ነው። የሀገሩ ካልቸር ምን እንደሚመስል፣ የሀገሩ አለባበስ፣ የሀገሩ ባህል፣ የሀገሩ አመጋገብ፣ የሀገሩ ሰላም አባባል ሁሉም ነገር ስልጠና ወስደንበታል። እዛ ጋ ምን ነገር ሊገጥመን እንደምችል፣ በምን መልኩ መቋቋም እንዳለብን፣ በምን መልኩ መፍታት እንዳለብን በክላስም በሜዳም ብዙ ስልጠናዎችን የወሰድነው። ስለዚህ በቂ የሆነ ነገር ጨብጠናል ብለን ነው የምናስበው። ስለዚህ ጥሩ የዛ ሀገር ካልቸር እና የኛ ካልቸር የተለያየ ነው። ስለዚህ በእኛ ካልቸር ሳይሆን መሄድ ያለብን ከሀገሪቱ ካልቸር ጋር አጣጥመን ስለሆነ መሄድ ያለብን እነዚህ ሁሉ ስልጠናዎችን ወስደንበታል። ቆንጆ ነው። ኢትዮጵያውያን የተለያየ ባህል፣ የተለያየ ሃይማኖት፣ የተለያየ ቋንቋ፣ የተለያየ ብሔረሰብ ነው። እኛም እስካሁን ድረስ ለበርካታ ዓመት ስናገለግል ነው። ስለዚህ ህዝቡን ማገልገል በተለይ ከኛ ሀገር ስንነሳም የተለያዩ ሃይማኖት ሙስሊሙ፣ ክርስቲያኑ የተለያየ እምነት ያለው ህብረተሰብ ጋር ነው አብሮ ነው የሆነ ነው። ሁለተኛ የተለያየ ቋንቋ ወደ 80 የሚጠጋ ቋንቋ ኢትዮጵያ ውስጥ እንዳለ ይታወቃል። የተለያየ ህብረተሰብ ውስጥ እኛ ብዙ ቦታ ተንቀሳቀሰን የተለያየ ባህሎችን የተለያየ ህብረተሰብ ሁኔታዎችን አጠቃላይ አኗኗሩን እናውቃለን። ስለዚህ የትም ቦታ ብንሄድ ለመላመድ ብዙ የሚያስቸግር ነው አይደለም። የተባበሩት መንግስታት የሰላም ማስከበር ተልእኮ የሚሰጡ አስተያየቶችን እንደ ግብዓት በመጠቀም ቀጣይነት ያለው ስልጠና ማዕከል ለማድረግ ይሰራል ተብሏል። ከዚህ 18 በኋላ ይሰማራል ተብሎ የሚጠበቀው ወደ አብየ ነው። ከአብየ በኋላ የተለያዩ ምሽኖች አሉ። ይሄ መጨረሻችን አይደለም። ሁለት ነገር እንሰራለን። አንደኛ እነዚህን የሚተካ ቀጣይ ስልጠና እናከናውናለን። ሁለተኛ ሌሎች አካባቢዎች ደግሞ እንደዚህ አይነት ነገር የሀገራችን ፖሊስ ዲፕሎይድ የሚሆንበት ሁኔታ ለመፍጠር በቁርጠኝነት እንሰራለን። የመጀመሪያውን ስንገባ አንዴ ብቅ ብለን ለመጥፋት ሳይሆን ቀጣይነትና ተከታታይነት ያለው ስራ ለመስራት በማሰብና በማቀድ ስለሆነ ያው ስልጠናውም ይቀጥላል፣ ዝግጅቱም ይቀጥላል፣ የተልእኮ ስምሪቱም ይቀጥላል።